ለእናንተ ይሁን ተመልካቾቻችን፣ ወደ አለላሾ እንኳን ደህና መጣችሁ። አጉል ኩራ በእኔ ያልሺ ስለምንሽ ከገባሽ ተግደርዳሪ ጾም አዳሪ ሆነሽ ብቻ እንዳትቀሪ። ግጥሙን የጻፍከው በምትመኘው ነው ወይስ በምታውቀው ነገር? በማንኛውም አስቸጋሪ ሁኔታ ውስጥ ያለች የፍቅር አጋሪ ብትሆንም፣ በአስቸጋሪ ሁኔታ ውስጥ ብትኖርም ተመልሳ እኔ ጋር ትመጣለች። በቅርብ ቀን ያወጣኸው ሌላ ቆንጆ ስራ አለ፣ የኔ ማማር የሚል እሱንም ግጥምና ዜማ አንተ ነህ የሰራኸው። ቢሊየን ከዋክብት ቢኖሩም በሰማይ አያንጸባርቁም እንዳንቺ ልቤ ላይ። ቤኪ፣ እንኳን ነገርከን። በዚህ የኑሮ ውድነት አንድ ጁስ በሁለት ስትሮ እንደ አንድ ሆነን በፍቅር ከጠጣን ፍቅር ድሮ ቀረ ሳይሆን የሚባለው ፍቅር ታደሰ ነው። አንድ ነገር አላት ልዩ ነው ውበቷ፣ የዋ የፍቅር ሰው የሞደን ንግስቷ። ይውልኝ እርግቤን ለእኔ ተፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች። ሰላም ሰላም፣ ድምፃዊ ቤኪ ነኝ። ቃልበት የተሰኘ ስራ ታቁኛላችሁ። የኔ ማማር የተሰኘ አዲስ ስራ ይዤላችሁ መጥቻለሁ። ባለላሽው ቅዳሜ ምሽት እንገናኝ። ሰናይ ቆይታ ይሁንላችሁ።